ጨለንቆ ሰማዕታት መታሰቢያ ሐረር ላይ ይከበር ነበር። ባህልና ቱሪዝም የሚያከብሩ እና እኛ በበጎ ፈቃደኝነት አንድ ልብሰ ሰፊ ልጅ አለን። ጥቁር ጨርቅ አስደርገን እጃችን ላይ አስረው ወንጂ ገፈር ሳስቴዲየም ላይ በማይክራፎን ዛሬ የጨለንቆ ሰማዕታት መታሰቢያ እለት ነው፣ የጨለንቆ ሰማዕታት የሚዘክር የሁለት ደቂቃ ጽሁፍ አዘጋጅተን ነበር። እኛ ከዚህ ሄደን ምን እንደሆነ የጨለንቆ ሰማዕታት እዛ አንጸባርቀን መጣን። በሳምንቱ ጌም ነበር ውጪ ባህልና ቱሪዝም ቢሮ ስንሄድ መኪና አንሰጥም ያለው ባለድርሻ አካላት የሚባለው ስፖርት ኮሚሽን ብቻ አይደለም። ስፖርት ይህን አይነት ጥቅምም አለው እና የባህልና ቱሪዝም ቢሮ አመራሮች በዛን ጊዜ ይህን ነገር አላቸው። ስቶሮቻቸው ውሃ በጣም ብዙ አለ፣ ብዙ ውሃ አለ ስቶሮቻቸው። የእኛ ልጆች ግን ውሃ የሚጠጡት እያጡ ነው። የሐረር ባርሳ እየተባለ ያሉ ልጆች አሉ። ጨዋታውን አይታችሁ እንደሆነ በጣም የሚገርመው እውነት ነው። ምንም እንትን የሚል ነገር የለም። ዛሬ ሐረር ከታሪክ ጀምሮ ማለት ነው ከልጅነታችን ጀምሮ ተወልደን ያደግንበትና እዚህ ደረጃ ደረስንበት ሀገር ነው። ትልቅ አስተዋጽኦ በብሔራዊ ቡድን ደረጃ ላይ ሲገብር ከነበሩት ሀገሮች አንዷ ድሬዳዋና ሐረር እንዲሁም አዲስ አበባና ኤርትራ ሳትገነጠር አስመራ ነበር። ካነሳን ነገ ጨዋታ ያለበት ክለብ ውድቀት ላይ መጀመሪያ እነዚህ ክለቦች እንዲያንሰራሩ የተወሰነ ነገር መደረግ አለበት። ጨዋታዎች አሉ፣ ውድድር ላይ ናቸው ያሉት። ያ የሚያስፈልጉ ፎርማሊቲዎች እስኪሟላ ድረስ ግን እነዚህ ክለቦች የሚቋቋሙበት ነገር መንግስት ማድረግ ስለሚችል ለነዛ ነገር ቅድሚያ መጀመሪያ የስፖርት ምክር ቤት ምንም የሰራው ነገር የለም። ፈንድም ቢሆን ጋር ይ እነዚህ ክለቦች አልቸግሩም ነበር ብንሰራ ኖሮ። ያ በአስቸኳይ ተቋቁሞ መፍትሄ ሊደረግለት ይገባል። እኛ እናውቀዋለን ተጫዋቾቹ ከምንም በላይ እዚህ ከሚወራ ተጫዋቹ ነው የሚያውቀው ችግሩ። ሄደ መኪና ላይ ተኝተ ተጫውተ እንደገና መኪና ላይ የምንወጣው እኛ ነን። ኢሚዲየት ባጀት ከመንግስት ሊደገፍ ይገባል። የመጀመሪያ ያሻሻል እንዴ አውሮ ታበላላችሁ ወይም ምናምን አንጎል ይህን ይቀልብ ያለን ልጆቻችን መቀለብ ግዴታ አቅታቸው በጣም የሚገርም ነው። ሁሉም ወይም በላይ ጅብን ይቀልላል። የሆድ ልጅ መጨረሻ ችግር ነገር አለ እንባ ነው። ልጁ ያው ያለቀሰው ያስለቀሰን የእኛ ሁላ ስለሆነ ነው። እና ያንን ችግር ከግንዛቤ ይባል በመጀመሪያ ደረጃ